ሰላም ደህና ስትልን ክብራትና ክብራን የኢትዮ ታይምስ ቤተሰቦች ለሰዓቱ የተመረጡ አዳዲስ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቻችን መካከልም 21 ሰዎች በታጣቂዎች ታግተው እንደተወሰዱ ተሰምቷል። ከአዲስ አበባ 23 ኪሎ ሜትር ርቀት ላይ በምትገኘው ሱሉልታ ከተማ ባለፈው እሁድ ሌሊት 6 ሰዓት ገደማ የሸኔ ታጣቂዎች 21 ሰዎችን አግተው መውሰዳቸው ተሰምቷል። በዝርዝር እንመለከተዋለን። ፊልድ ማርሻል ብርሃኑ ጁላ ለስራ ጉዳይ ከሀገር መውጣታቸው ተሰምቷል። ሌላኛው ርዕሰ ጉዳያችን ነው። በአማራ ክልል ስር የነበሩት የጠለምት አስተዳደሮች መፍረሳቸው ተገልጿል። በአማራ ክልል መስተዳደር ስር የተቋቋሙት 3 የጠለምትና ማይጸብሪ አካባቢ አስተዳደሮች ፈርሰው ቢሮዎቻቸው መታሸጋቸውን የአካባቢው ምንጮች ተናግረዋል። ይህንንም በዝርዝር እንመለከተዋለን። በተጨማሪም 33 ቢሊዮን ብር ስለወጣበት የአዲስ አበባ ከተማ ኮሪደር ልማት የተሰማውን መረጃና ሌሎችም በዝርዝር የምንመለከታቸውን ጉዳዮች አካተን ይዘንላችሁ ቀርበናል። ቻናላችንን ሰብስክራይብ በማድረግ የደውል ምልክቷን በመጫንና መረጃውም ለብዙዎች እንዲዳረስ ላይክ በማድረግ እስከ መጨረሻው አብራችን ቆዩ። ወደ መጀመሪያው መረጃችን ስናልፍ በአማራ ክልል ስር የነበሩት የጠለምት አስተዳደሮች መፍረሳቸው ተገልጿል። በአማራ ክልል መስተዳደር ስር የተቋቋሙት 3 የጠለምትና ማይጸብሪ አካባቢ አስተዳደሮች ፈርሰው ቢሮዎቻቸው መታሸጋቸውን የአካባቢ ምንጮች ተናግረዋል። ቢቢሲ ያገኙት ባለው መረጃ መሰረት በጦርነት ምክንያት ከአካባቢዎች ተፈናቅለው የነበሩ ነዋሪዎችም ወደ ቀያቸው እየተመለሱ መሆኑ ተገልጿል። የሰሜን ኢትዮጵያ ጦርነት መነሳትን ተከትሎ በአማራ ክልል ስር ሲተዳደሩ ከቆዩ አካባቢዎች ውስጥ የጸለምቴ በአማራ ክልል ስር ጠለምት በሚል የሚጠሩት 2 ወረዳዎችና 1 የከተማ አስተዳደር ተጠቃሽ ናቸው። ምስራቅና ምዕራብ ጠለምት ወረዳ እንዲሁም የማይጸብሪ ከተማ አስተዳደር የሚል አስተዳደራዊ መጠሪያ የተሰጣቸው እነዚህ አካባቢዎች በአማራ ክልል ውስጥ የነበሩት ለሰሜን ጎንደር ዞን ተጠሪ ሆነው ነው። ላለፉት ዓመታት የቆየው የ3 መዋቅሮች አስተዳደር የፈረሰው ካለፈው ሳምንት አርብ ሰኔ 21 ቀን 2016 ዓ.ም አንስቶ እንደሆነ የሰሜን ጎንደር ዞንና የአካባቢው አስተዳደሮች ተናግረዋል። በአማራ ክልል የተሾሙ 1 የአካባቢው ባለስልጣን 3 የጠለምት አካባቢዎች አስተዳደር የነበራቸው መንግስታዊ መዋቅር አገልግሎት መስጠት እንዲያቆም የተደረገው ከፌዴራልና ከአማራ ክልል ከተወከሉ የመንግስትና የብልጽግና ፓርቲ ኃላፊዎች ጋር ስብሰባ ከተደረገ በኋላ እንደሆነ ገልጸዋል። አርብ ዕለት በነበረው በዚህ ስብሰባ ላይ አካባቢውን ሲመሩ የነበሩት በአማራ ክልል የተሾሙ አመራሮች ስራ እንዲያቆሙ ትዕዛዝ እንደተሰጣቸውም አስረድተዋል። ከዚሁ ዕለት አንስቶም የአስተዳደሮቹ ቢሮዎች መታሸጋቸውን ምንጩ ተናግረዋል። ይህንን የሚያረጋግጥ ሪፖርት እንደደረሳቸው የሚገልጹ አንድ የሰሜን ጎንደር ዞን አስተዳደር ምንጭ በበኩላቸው የአካባቢዎች መዋቅሮች እስከ አርብ ስራ ላይ ነበሩ። ከአርብ በኋላ መከላከያ ቢሮዎችን የማሸግ ስራ ሰርተዋል ብለዋል። ከመዋቅሮቹ መፍረስ በተጨማሪ በአካባቢዎቹ ላይ ሲንቀሳቀሱ የነበሩት ፖሊስ፣ ሚሊሻና ሰላም አስከባሪ ኃይል ከቅዳሜ ዕለት አንስቶ አጎራባች ወደ ሆነው የሰሜን ጎንደር ዞን አዲ አርቃይ ወረዳ እንዲወጡ መደረጉን የአካባቢው አስተዳደር ምንጭ ገልጸዋል። ይህ ከተከናወነበት ቅዳሜ ዕለት አንስቶም በሰሜን ኢትዮጵያ ጦርነት ምክንያት ከአካባቢው የተፈናቀሉ ነዋሪዎች መመለስ እንደጀመሩ ሁለቱ ምንጮች ገልጸዋል። በዕለቱ ወደ አካባቢው የተመለሱ አንድ ተፈናቃይ ማይጸብሪ ከተማ ሲደርሱ የታጠቁ ሰዎች ከነጦር መሳሪያዎቻቸው ሲንቀሳቀሱ እንደተመለከቱም ተናግረዋል። ቢቢሲ ያገኙት ባለው መረጃ መሰረት የመንግስት ቢሮዎች ግን ዝግ መሆናቸውን የገለጹት ተመላሹ ወደ ከተማው ያደረሳቸው ተሽከርካሪ ተሳፋሪዎቹን ያወረደው በትምህርት ቤት ውስጥ መሆኑንም አስረድተዋል። የአካባቢው አስተዳደርና የሰሜን ጎንደር ዞን ምንጮች በበኩላቸው ተመላሾች ወደ ቀያቸው ከደረሱ በኋላ ወደ ቀድሞ መኖሪያ ቤቶቻቸው እየተመለሱ መሆኑን ተናግረዋል። ተመላሾች ወደ የቤታቸው የመመለሳቸውን ጉዳይ ክትትል የሚያደርጉት በማይጸብሪ ከተማ የሚገኙ ከአማራ ክልል መንግስትና ትግራይ ክልል ጊዜያዊ አስተዳደር የተውጣጡ ታዛቢዎች እንደሆኑ የጠለምት አካባቢዎች አስተዳደር ምንጭ ገልጸዋል። ተወካዮቹ የታዛቢነት ሚናቸውን የሚወጡት የአካባቢው አስተዳደሮች ፈርሰዋል፣ የታጠቁ ኃይሎች ወጥተዋል፣ ተፈናቃዮች በምን አይነት ሁኔታ ውስጥ እየገቡ ነው በሚሉት ጉዳዮች ላይ እንደሆነም ገልጸዋል። ከሁለቱ ክልሎች የተውጣጡ ተወካዮች ተፈናቃዮች ጉዞ ከሚጀምሩበት እንዳባጉና ከተባለ የትግራይ ክልል አካባቢ ጀምሮ በታዛቢነት እንደተሰማሩ የሰሜን ጎንደር ዞን ምንጭ ጠቅሰዋል። ጨምረውም ተፈናቃዮች በትግራይ ክልል ጊዜያዊ አስተዳደር አማካኝነት እንዳባጉና ከደረሱ በኋላ ያለውን ሂደት የሚመራው የመከላከያ ሰራዊት መሆኑን አስረድተዋል። የመከላከያ ሰራዊት ይህንን ስራ የሚያከናውነው ተፈናቃዮቹ ከሚመለሱባቸው አካባቢዎች ተመርጠው ወደ እንዳባጉና በተወሰዱ ነዋሪዎች እገዛ እንደሆነም ተናግረዋል። ነዋሪዎቹ የተመረጡት ቀበሌዎቹን በደንብ ያውቃሉ በሚል መነሻነት እንደሆነ የሚገልጹት ምንጩ ተፈናቃዮቹ በእርግጥም የአካባቢው ነዋሪ መሆናቸውን የማረጋገጥ ሚና እንዳላቸው አስረድተዋል። ለዚህ ሚና የተለዩ ሰዎች ከአካባቢዎቹ ተመርጠው ወደ እንዳባጉና መሄዳቸውን የጠለምት አካባቢዎች
አስተዳደር ምንጭ አረጋግጧል። ይሁንና ምንጩ የተመረጡት ነዋሪዎች በተባለው ልክ እየሰሩ አይደለም ሲሉ ቅሬታቸውን ገልጸዋል። እንዳባጉና ላይ የሚከናወነውን የተፈናቃዮች ነዋሪነት የማረጋገጥ ስራን የሚታዘቡት ከአማራና ከትግራይ ክልሎች የተውጣጡ አመራሮች እንደሆኑ ሁለቱ ምንጮች ተናግረዋል። ከአማራ ክልል በኩል ከተወከሉት አመራሮች መካከል እንደሆኑ የተጠቀሱት የሰሜን ጎንደር ዞን አስተዳዳሪ ዲያቆን ሸጋውቤ የተፈናቃዮችን መመለስን በተመለከተ ለቀረበላቸው ጥያቄ ስራ ላይ ነን፣ አሁን ማውራት አንችልም የሚል ምላሽ ሰጥተዋል ሲል ቢቢሲ ዘግቧል። የትግራይ ክልል የማህበራዊ ጉዳይና መልሶ ማቋቋም ቢሮ ኃላፊ ሜጀር ጀኔራል ዘውዱ ኪሮስን በተመሳሳይ ስለ ተፈናቃዮች የመመለስ ሂደት መረጃ ከመስጠት ተቆጥበዋል ነው የሚለው ዘገባው። ሜጀር ጀኔራል ዘውዱ ለቀረበላቸው ጥያቄ መልስ ሲሰጡ የመጀመሪያውን ዙር ከጨረስን በኋላ ብንሰጥ ይሻላል ብለዋል። ለረጅም ጊዜ በአማራና በትግራይ ክልሎች መካከል በይገባኛል ሲያወዛግቡ ከቆዩት አካባቢዎች የጦርነቱን መቀስቀስ ተከትሎ የተፈናቀሉ ሰዎችን ወደ ቀያቸው ለመመለስ በፌዴራል መንግስቱና በሁለቱ ክልሎች አማካኝነት የተለያዩ ተግባራት ሲከናወኑ የቆዩ ሲሆን አሁን እየተካሄደ ያለው የመጀመሪያው እርምጃ እንደሆነም ይነገራል። ወደ ቀጣዩ መረጃችን ስናልፍ ደግሞ በሐዋሳ ውስጥ ሙሉ በሙሉ ነዳጅ በመቋረጡ ለከፋ ችግር ተጋልጠናል ሲሉ የህዝብ ትራንስፖርት አሽከርካሪዎች ተናግረዋል። በእጃችን ምንም ነዳጅ ባለመኖሩ ተጠቃሚው ለተወሰነ ጊዜ ይታገሰን ሲልም የሐዋሳ ንግድና ገበያ ልማት ቢሮ አስታውቋል። ዛሬ ሰኔ 25 ቀን 2016 ዓ.ም በሐዋሳ ከተማ ያሉ ማደያዎች መዘጋታቸውን ተከትሎ በርካታ የህዝብ ትራንስፖርት አሽከርካሪዎች መቆማቸውን በመግለጽ ቅሬታቸውን ገልጸዋል። ከሰሞኑ በሰልፍና በጎን በሚገቡ ህገወጥ ቀጂዎች ስንማረር መሰንበታቸው ሳያንስ ዛሬ ደግሞ በየቀኑ በቴሌግራም የሚለቀቀው የነዳጅ ፕሮግራም ተቋርጦ በከተማው ውስጥ ያሉ ማደያዎች ሁሉ ዝግ ሆኑብን የሚሉት አሽከርካሪዎች በዚህም በእጅጉ ተቸግረናል ብለዋል። የአሽከርካሪዎቹን ቅሬታ በተመለከተ የሐዋሳ ከተማ ንግድና ገበያ ልማት ቢሮ ኃላፊ አቶ ተመስገን ችሎት እንደ ከተማ አንድ ማደያ ብቻ አገልግሎት እየሰጠ ነው በማለት በከተማው ምንም አይነት ነዳጅ አለመኖሩን ገልጸዋል። የቴሌግራሙ ፕሮግራም አለመውጣቱም ከዚህ የመጣ መሆኑን አስረድተዋል። አሁን ላይ ችግሩ በጣም አሳሳቢ በመሆኑ በጉዳዩ ላይ ስብሰባ መቀመጣቸውን ገልጸው ማህበረሰቡና አሽከርካሪዎች ይህን አውቀው እንዲታገሱ ሲሉም ጠይቀዋል። ወደ ከተማ መረጃችን ስናልፍ ደግሞ ሶሊያና ዳንኤል የተባለችውን ህፃን በመጥለፍና በከባድ ስርቆት ወንጀል የተከሰሰችው ግለሰብ በ18 ዓመት ጽኑ እስራት ተቀጣለች። የሁለት ዓመት ዕድሜ ያላት ህፃን ሶሊያና ዳንኤል በቤት ሰራተኛቸው ተሰርቃ የተወሰደችው መጋቢት 7 ቀን 2015 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ሳሪስ አዲስ ሰፈር ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው ነው። ቤዛዊት በቀለ በተባለችው የቤት ሰራተኛቸው ተሰርቃ የተወሰደችውን ህፃን ለማግኘት የአዲስ አበባ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ከአዲስ አበባ ውጪ ወደ ተለያዩ የሀገራችን ከተሞችና አካባቢዎች በመሄድ ጭምር አስፈላጊ መረጃዎችን በማሰባሰብ ከፍተኛ ጥረትን የጠየቀ ክትትል ሲያደርግ ቆይቷል። በተደረገው ክትትልም ቤዛዊት በቀለ መጋቢት 12 ቀን 2015 ዓ.ም ሱሉልታ ከተማ ኖኖ መና አቢቹ ተብሎ በሚጠራው ቀበሌ በአንድ መኖሪያ ቤት ውስጥ ህፃን ሶሊያና ዳንኤልን ሸሽጋ በተቀመጠችበት በቁጥጥር ስር መዋሏን የተመለከተ መረጃ በወቅቱ በአዲስ አበባ ፖሊስ ኮሚሽን የፌስቡክ ገጽ መጋራቱ የሚታወስ ነው። ግለሰቧ በቁጥጥር ስር መዋሏን ተከትሎ ፖሊስ ባከናወነው ምርመራ የማስፋት ስራ ከዚህ ቀደም በቤት ሰራተኝነት ከተቀጠረችባቸው 5 የተለያዩ ቤቶች ውስጥ ልዩ ልዩ ንብረቶችን መስረቋም ተረጋግጧል። ከሰረቀቻቸው ንብረቶች መካከልም 2 ላፕቶፕ ኮምፒውተር፣ 1 ሞባይል ስልክና ሌሎች የተለያዩ እቃዎች ፖሊስ ባደረገው ጥረት ከሸጠችበት ስምሪት እንዲመለሱ ተደርጓል። በግለሰቧ ላይ ምርመራ ተጣርቶ በከባድ ስርቆትና ህፃን ልጅ መጥለፍ በሚል ወንጀል በአቃቢ ህግ ክስ ከተመሰረተ በኋላ ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ልዩ ልዩ ወንጀል ችሎት ዛሬ ሰኔ 25 ቀን 2015 ዓ.ም በዋለው ችሎት ተከሳሽ ቤዛዊት በቀለ በ18 ዓመት ጽኑ እስራት እንድትቀጣ ውሳኔ አስተላልፏል። በሌላ ዜና በማህበራዊ ሚዲያ የተለያዩ በጎ አድራጎት ስራዎችን በመስራት የሚታወቀው ያያዘ ልደታ ከሁለት ወር ከ10 ቀን የእስር ቆይታ በኋላ በዛሬው ዕለት ተለቆ ከቤተሰቦቹ ጋር መቀላቀሉም ተሰምቷል። ወደ ከተማ መረጃችን ስናልፍ የአዲስ አበባ ከተማ ኮሪደር ልማት 33 ቢሊዮን ብር እንደወጣበት ተገልጿል። የአዲስ አበባ ከተማ ኮሪደር ልማት 33 ቢሊዮን ብር እንደወጣበት ነው የተገለጸው። የኮሪደር ልማቱን ተግባራዊ ለማድረግ በተደረገ ጥናት መሰረት ከ40 ቢሊዮን ብር በላይ የበጀት እቅድ ተይዞለት የነበረ ሲሆን ወጪ ቆጣቢ በሆነ መንገድ በመሰራቱ በ33 ቢሊዮን ብር እየተገባደደ እንደሆነ ከንቲባ አዳነች አቤቤ መናገራቸውን ኢቢሲ ዘግቧል።
ወርቀቶይ መረጃችን ስናል ፊልድ ማርሻል ብርሃኑ ጁላ በዩጋንዳ ይፋዩ ስራ ኩብኝት ያደረኩ እንደሆነ ተሰምቷል። የጦር ኃይሎች ጠቅላይ ታማጆር ሹም እና ወደረ ሌለው የጥቁር አንበሳ ሜዳሊያ ተሸላሚ ፊልድ ማርሻል ብርሃኑ ጁላ በዩጋንዳ ይፋዩ ስራ ኩብኝት ያደረጉ ይገኛሉ። ፊልድ ማርሻል ብርሃኑ ጁላና የልዑካን ቡድናቸው ለይፋዩ ስራ ኩብኝት ዩጋንዳ ኢንቴቤ ዓለም አቀፍ አየር ማረፊያ ሲደርሱ በዩጋንዳ ምድር ኃይል ኮማንደር ሌተናል ጀነራል ካያንጃ ሙሃንጋ በዩጋንዳ የኢትዮጵያ አምባሳደር እጸገነት በዛብህ መኑና በሌሎችም ከፍተኛ የመንግስት ባለስልጣናት አቀባበል ተደርጎላቸዋል። ፊልድ ማርሻሉ በቆይታቸው ከዩጋንዳ የጦር ኃይሎች ኢታማጆር ሹም ጄኔራል ሞዚ ካይኔሩጋባ ጋር በሁለቱ ሀገራት የመከላከያ ዘርፍ ትብብርና ሀገራቱ በቀጠናው ሰላምና ጸጥታ በማስፈን ረገድ እያደረጉት ያለውን ሚና አጠናክሮ ለማስቀጠል በሚቻልበት ሁኔታ ላይ ሰፊ ምክክር አድርገዋል። ወደቀጣዩ መረጃችን ስናልፍ አንድ ሰዎች በታጣቂዎች ታግተው ተወስደዋል። ከአዲስ አበባ 23 ኪሎ ሜትር ርቀት ላይ በምትገኘው ሱሉልታ ከተማ ባለፈው እሁድ ሌሊት 6 ሰዓት ገደማ የሸኔ ታጣቂዎች 21 ሰዎችን አግተው መውሰዳቸው ተሰምቷል። በዚህ የተነሳ ህዝቡ ትልቅ ጭንቀት ላይ ወድቋል ተብሏል። ትናንትና ማለትም ሰኞ ጠዋት የከተማው ፖሊስ መጥቶ የታጋች ቤተሰቦች ምንም አይነት ብር ብትጠየቁ እንዳትከፍሉ ብሎ አስጠንቅቋል ሲሉ ተናግረዋል። በትናንትና ሁለት ብቻ በስጋት ምክንያት 4 አባወራዎች ቤታቸውን ትተው እቃዎችን ጭነው ወደ አዲስ አበባ ለመሰደድ ተገደዋል ብሏል። ይህ እገታ ሲፈጸም በ15 ቀናት ውስጥ ለሁለተኛ ጊዜ እንደሆነም ተገልጿል። ህዝቡ ከፍተኛ ፍራቻ ውስጥ ገብቷል ሲሉም ከነዋሪዎቹ አገኙት ባለው መረጃ መሰረት አዩዛ በሻ በማህበራዊ ትስስር ገጹ አጋርቷል። ወደ ውጭ ዜና ስናልፍ ደግሞ ሩሲያ የዩክሬን ጦርነት በአንድ ቀን አስቆማሉ ለሚሉት ትራምፕ ምላሽ ሰጥታለች። የሩሲያ የተመድ አምባሳደር ቫሳሊ ነቤንዚያ የዩክሬን ቀውስ በአንድ ቀን አይፈታም ሲሉ ምላሽ ሰጥተዋል። ሩሲያ የዩክሬን ጦርነት በአንድ ቀን አስቆማሉ ለሚሉት ትራምፕም በድጋሚ ከተመረጡ የዩክሬን ጦርነት በአንድ ቀን አስቆማሉ ስለሚሉት የአሜሪካ ፕሬዚዳንታዊ ምርጫ እጩ ተወዳዳሪ ትራምፕ የተጠየቁት የሩሲያ የተመድ አምባሳደር ቫሳሊ ነቤንዚያ የዩክሬን ቀውስ በአንድ ቀን አይፈቱትም ነው ያሉት። የሪፐብሊካን እጩ የሆኑት ትራምፕ በሩሲያው ፕሬዚዳንት ቭላዲሚር ፑቲን ክብር የሚቸረው ትክክለኛ ፕሬዚዳንት በአሜሪካ ቢኖር ኖሮ ሞስኮ በፈረንጆቹ የካቲት 2022 ዩክሬንን አትወርም ነበር ይላሉ። ተመርጬ ወደ ቢሮ ከመግባቴ በፊት በጥር 20ዎቹ በፑቲንና በዩክሬኑ ፕሬዚዳንት ዘሌንስኪ መካከል ያለው ጦርነት እልባት እንዲያገኝ አድርጓለሁ፣ ጦርነቱን አስቆማሉ ሲሉ ትራምፕ ከዲሞክራቱ ፕሬዚዳንት ባይደን ጋር ባለፈው ሳምንት በሲኤንኤን ቴሌቪዥን ቀርበው በተከራከሩበት ወቅት ተናግረዋል። የአሜሪካ መራጮች ሀገሪቱን ለቀጣይ 4 ዓመታት የሚመራትን ፕሬዚዳንት ለመምረጥ በፈረንጆቹ ህዳር 5 ድምጽ ይሰጣሉ። ሩሲያ የምርጫ ውጤት በሷ ላይ ሊኖር የሚችለውን ተጽዕኖ ልታጣጥል ብትሞክርም ዋሽንግተን ከሞስኮ ጋር እየተዋጋች ላለችው ዩክሬን የምታደርገው ድጋፍ ስለሚወሰን ውጤቱ ተጽዕኖ ይኖረዋል። አምባሳደር ነቤንዚያ የሩሲያን የሐምሌ ወር የተመድ የጸጥታው ምክር ቤት ፕሬዚዳንትነትን ለማስጀመር በሰጡት መግለጫ የዩክሬን ቀውስ በአንድ ቀን አይፈታም ብለዋል። ለዚህ ምላሽ የሰጡት የትራምፕ የምርጫ ቅስቀሳ ቃል አቀባይ ስቴቨን ቺንግ ትራምፕ በታሪክ የተዋጣለት መሪና አደራዳሪ ነው፣ ከተመረጠ ይህንን ግጭት ይፈታዋልም ብለዋል።